صحاف يسو ليج يملايك تنجرا بلا تبلو اندتا صعفو قدوس ياريد كسو ليجو تشال هنا يملايك يمسكانا زيمان باقي إز بإزل بقارا راي أسان أسلو بمرادك على الدباباي أستوى وكا كلو نقر يا مواكلا يبيتا كريسيان عينان وكدوس ياريد بكدوس ياريد بناس أرنات بيتا كريسيان ما يتنجرا لا بكدوس ياريد تمرتوش بيتا كريستوسن مقار مقنا يتنجرا لا كريستوسن نايا لن ቅዱስ ያሬድ ሲዘምር ነበር እንግዲህ ንጉሱ በነገራችን ላይ ተመስጦ ንጉስ ገብረ መስቀል ግሮስ ከመውጋ ሄደረሰው ቅዱስ ያሬድን ሲያይ ነው እንግዲህ ክርስቶስን ወደ ማየት ወደ ተመስጦ ጸጋ ሄደው እና አይነ ነው ቅዱስ ያሬድ ምን ይላሉ አባቶች ሊቃውንት ኢትዮጵያ እና ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ያሬድን ወለደች ቅዱስ ያሬድ ደግሞ ኢትዮጵያን በአለም ብቸኛዋ የመላእክት ከተማ አደረጋት ይላሉ ቅዱስ ያሬድን የምናየው ከኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አንጻር ነው። ምክንያቱም ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ሙሉ አገልግሎቷ የሚሸፈነው በቅዱስ ያሬድ ትምህርት ነው። ሙሉ ጌጧ ነው፣ ሙሉ ልብሷ ነው፣ በቃ ጣፋጭ ምግቧ ነው፣ ጣፋጭ መጠጧ ነው፣ ጣፋጭ ንግግሯ ነው፣ ጣፋጭ ሰምና ወርቋ ነው። በአጠቃላይ ቅዱስ ያሬድ ማህሌቷ ነው፣ ቅዳሴዋ ነው፣ ቅኔዋ ነው፣ ፍልስፍናዋ ነው። ሁለንተናዋ ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ከቅዱስ ያሬድ ለይቶ ማሰብ አይቻልም። የኢትዮጵያ ቤተክርስቲያን እንዳልከው ነው ቅዱስ ያሬድ መክፈቻ በሯ ነው እሱ ቅዱስ ያሬድ የኢትዮጵያ ቤተክርስቲያን መብራት ነው እና ቅዱስ ያሬድ የማይነሳበት ሰዓት የለም ጊዜም የለም። በነገራችን ላይ ቅዱስ ያሬድ እንደሚገበው እኛ ኢትዮጵያውያን አውቀነው ክብር እየሰጠነው ነው ለማለት በጣም ቸገራለሁ። ቅዱስ ያሬድ ለኢትዮጵያ ቤተክርስቲያን እንዳልኩ ባለውለታ ነው ስንል ምክንያት አለ። አንደኛ ብሉይና ሐዲሳትን አስማምቶ የተረጎመና ያብራራ ሊቅ ነው ቅዱስ ያሬድን ስናስብ ብሉይን ሐዲሳትን በነገራችን ላይ ኢየሱስ ጦታ የሚገርምና የሚያስደንቅ ከህሊና በላይ ነው። ምክንያቱም በመጀመሪያ የውቀት ባላብት ያልነበረ በኋላ ግን ሀብት ሲሰጠው ይሄ ቀረ የማይባል ባለሙያ የሆነ አባት ነው ቅዱስ ያሬድን ስናስብ። እና ኢትዮጵያዊ እንደውም አንድ መጽሐፍ ምንድን ነው የሚለው መሰለ ርዕሰ ሊቃውንት ይለዋል። አሁን ስም እንደምታውቀው ችግር እየገባ ነው። ግን ያኔ ኢትዮጵያዊ ርዕሰ ሊቃውንት ተብሎ የተጠራበትም ሌላው ሊጠፋ የማይችል የኢትዮጵያ ቤተክርስቲያን መቅረዝ ነው ይላል ሌላ መጽሐፍ። ማይጠፋ መቅረዝ ነው እና የኢትዮጵያ ቤተክርስቲያን ባለችበት በአጠቃላይ ድምጿ በሚሰማበት የሚሰማው የቅዱስ ያሬድ ሀብትና ጸጋ ነው። በእውነት ይሄ ትልቅ ነው። ሌላው ከመላእክት የሰማው ዜማ ለወገኖቹ ያበረከተ ነው። አይ በቃ ሳይሰስት ከቅዱሳን መላእክት የሰማውን ዜማ ለካህናት ለወገኖቹ የሰጠ ያስረከበ ታላቅ ባለውለታ ነው። የቅኔን መንገድ ለሊቃውንቱ ያስተማረ ነው ብሎ አባቶቻችን አስቀምጠዋል። ከነ ሞዛርት በፊት የዜማ መልእክት በዓለም ላይ የሰራ እሱ ነው ይላል። እንደውም አንድ መጽሐፍ አሁን ዓለም የሚደነቅባቸው እንደዚህ ስጋውያን አሉ። በነገራችን ላይ የቅዱስ ያሬድን ዜማ ስሰማው እንኳን በቤተ ክርስቲያኒቱ ያደገ በተወልድና ስመ ክርስትና ያለው የጉባኤ ታትሮን ሲያሸው የመምህራን አንደበት የገረፈው ይቅርና እንደ ማንኛውም ሰው እኮ ቅዳሴው ሲቀደስ የማይሌቱን አገልግሎት ሲሰማ ሰማያ ሰማያት ይነጠቃል። ምክንያቱም ሀብቱ ልዩ ስለሆነ ስጦታው ቅዱስ ያሬድን እኔ እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፀሐይ ነው። የሌሊት የቀን ፀሐይ ነው። የሌሊት ጨረቃ ከዋክብት ነው። ፀሐይ በቀን ታበራለች፣ ትሞቃለች። ጨረቃ ያው እንደሚታወቀው ትደምቃለች፣ ከዋክብት ያሸበርቃሉ። ስለዚህ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ያሬድ ይሄ ነው እና
አጠቃላይ የምናከብራቸው በዓላት ሁሉ እኛን ብቻ አይደለም ያላመኑን ሳይቀር የሚማርኩት እነዚያ ቅዱሳት በዓላት በዋናነት በመንደነው ከተባለ በቅዱስ ያሬድ ሥርዓተ ማኅሌት የተነሳ ነው። ይሄን ዓለም ያወቀውን ታሪክ በካዳ ይገባም እኛ የሚታየነው ምን እናገረው ቃላ አጋኑ አንናገረም የታየ እየታየ ያለ ያለፈም አይደለም። ቅዱስ ያሬድ ዜማው አጠቃላይ ቅዱሳን መላእክት የሚያመሰግኑት ምስጋና ነው። ይሄን ዜማ ይሄንን ምስጋና ከሰማይ ሰማሁት ብሎ ነው ወዲዝ ምድር ላይ አመጥቶ ሲናገር የነበረው። እግዚአብሔርን ቅርማ ዓለም የነበረውን ሁሉና አሁን ያለውን ወደፊት የሚኖረውን በመንፈስ ቅዱስ ተገለጸለት በዜማው ላይ አበርክቷል። ትልቁ አበርክቶ እንግዲህ የዜማ ድርሰትን ለኢትዮጵያ ቤተክርስቲያን ማበርከቱ ነው አንደኛው ዋናው ነገር። ይሄ ብቻ አይደለም እንግዲህ سنመለከት ቅዱስ ያሬድ ከኢትዮጵያ ተገይቶ ወደ ሰማይ ወጥቶ ቅዱሳን መላእክት በሰማይ የሚያመሰግኑት ምስጋና ወደ ኢትዮጵያ አመጥቶ አስተምሮ ጉባኤ ዘርግቶ ኢትዮጵያውያን ልክ ከመላእክት ከተሞች እንደ አንዱ ፈጣሪዋን መታመሰግን ያደረገ ነው። ምን ይላል ቅዱስ ዳዊት ሲናገር አንተ ሰበርከ አርስቲሁ ለከይስ የባቡን ራስ አንተ ቀጠቀጥክ ወሃብ ቆሙሲ ሳይወም ለህዝብ ኢትዮጵያ ለኢትዮጵያ ሰዎችም ምግባቸውን ሰጠህ ብሎ ቅዱስ ዳዊት ተናግሯል በመዝሙሩ ላይ። ያ ማለት ምን ማለት ነው? አንተ ወሃብ ቆሙሲ ሳይወም ለህዝብ ኢትዮጵያ ለኢትዮጵያ ህዝቦች ምግባቸውን ሰጣቸው። ያ ምግብ ምንድነው? ሁለት አይነት ምግብ ነው ለኢትዮጵያ የሰጠው ቅዱስ ያሬድ። አንድ መንፈሳዊ ምግብ ነው ቢበሉት የማይጠገብ በልተነው ጠጥተነው ደስ ብለን የምንኖርበት የማያደክመን ሁሉ ጊዜ የማያስረብ ሰማያዊ ምግብ የቅዱስ ያሬድ ዜማን ሰጥቶናል አንደኛው። ይሄንን ማለት ይችላል የማያደክም 24 ሰዓት አባቶቻችን በመሐሌት ላይ ቢያድሩ በተመስጦ ውስጥ ሆነው ከመላእክት ጋር ልክ እንደ መላእክት መስለው ኢትዮጵያ መላእክት ከተማ መሰለሽ ማለት እኮ ይሄ ነው። سنመለከተው በመላእክት ከተማ سنመለከት 24 ሰዓት እግዚአብሔር አምላካችን ቅዱስ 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 እያሉ ያመሰግናሉ። 24 ሰዓት ረፍት የለም። አረ አልቦም ረፍት ለመላእክት ወረፍቶም ኢትያቆተት ይላል ሊቁ። ለቅዱሳን መላእክት ረፍት የላቸውም። ረፍታቸው ምስጋና ነው። ሲያመሰግኑ የሚያርፉት በተመስጦ ውስጥ ነው ረፍታቸው የነሱ። ልክ እንደዛ ሆኖ ኢትዮጵያውያንም 24 ሰዓት ያለ ረፍት እግዚአብሔር አምላክን በቤተ ክርስቲያን ያገለግላሉ። ይሄንን ሥርዓት ያዘጋጀው ቅዱስ ያሬድ ነው። በዜማው سنመለከት ጧት سنመለከተው የማህሌቱ ሥርዓት ማታ አንድ ሰዓት ጀምሮ ሌሊቱን ሙሉ እንቅልፍ አጥተን እንግዲህ እውነት ለመናገር አንድ ሰው ሌላ ቦታ ላይ ቢሆን ወይ ጭፈራ ቤት እንኳን ቢሄድ ቆይ ወረደ ይክም እንደው አንድ ሰው ቢዘፍን እንኳን እንደው ባለማው سنመለከተው ለአንድ ሰዓት ላይ ሊናገር ይችላል። ከዛ በኋላ ይደክማል። ያውም እየበላ እየጠጣ ብዙ አይነት ነገር ይመጡ በቃ በዛ ውስጥ ነው ማለት ነው። የቅዱስ ያሬድ ድርሰት ግን የነፍስ ምግብ ነውና 24 ሰዓት ቢመሰገንም አይደክም። በፍጹም ተመስጦ ያውም በጾም በጸሎት ውስጥ ነው ምግብ ሳይቀምሱ እና ያ ምን ማለት ነው? ወሃብኩም የሳይሙል ህዝብ ኢትዮጵያ ለኢትዮጵያውያን የነፍስ ምግብ የሚሆነውን ኢትዮጵያውያን የሚቆዩበትን ሀገረ እግዚአብሔር ናትና ተብሎ በቅዱስ መጽሐፍ እንደተነገረው እውነትም ከመላእክት ከተማ አንዷ ከተማ የምትሰኝበትን የነፍስ ምግብ ለኢትዮጵያውያን አበርክቷል። ለቤተ ክርስቲያን አበርክቷል። ቅዱስ ያሬድ ባለም አቀፍ ደረጃ ኢትዮጵያ ውስጥ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሚከበራል አለ የለም? ግልጽ እኮ ነው። ባለ ጥምቀት የማን ነው? ባለ መስቀል የማን ነው? ባለ ልደት የማን ነው? ባለ ትንሣኤ የማን ነው? አጠቃላይ እነዚህ የምናከብራቸው ባለት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናቸው አይደል? ለእነዚህ ደግሞ ልዩ ውበት የሰጣቸው ማን ነው? ቅዱስ ያሬድ። አታየውም እንዴ? ባለ መስቀል ሲከበር አይደንቅ? ባለ ልደት ሲከበር ቅዱስ ላሊበላ አይደንቅም? ባለ ጥምቀት በመላ ኢትዮጵያ ሲከበር አይደንቅም? በየወሩ ክብረ በዓል አለ። በየወሩ በ13ቱም ወሮች ጳጉሜን ጨምሮ ማለት ነው ክብረ በዓል አለ። ያ ሁሉ ክብረ በዓል የተዘጋጀ በማን ነው? በቅዱስ ያሬድ። ድግሱ የማን ነው? የቅዱስ ያሬድ እኮ ነው። አንተ ከሰው ቤት ሄደህ ድግስ በልተህ እግዚአብሔር ይስጥልኝ ትላለህ አትልም? ቅዱስ ያሬድን የማያመሰግን ኢትዮጵያዊ ካለ መማር አለበት። መማር የድግሱ ባለቤት ነው። በየቀኑ ከዕለተ ልደታችን እስከ ዕለተ ሞታችን ድረስ ባለው የኦርቶዶክስ ተዋህዶ ቤተክርስቲያን ስርዓት የምንከበረው በቅዱስ ያሬድ የዜማ ስልት የዜማ ቀመር ነው። ለኢትዮጵያ አንድነት የኢትዮጵያን በማሰልጠን እንዲጽፍ እንዲራቀቅ እንዲመራመር ቃለ እግዚአብሔርን ባይምሮ በጭንቅላቱ እንዲይዝ የኛ ሊቃውንት እኮ እዚያው 150 መዝሙረ ዳዊት አለ አይደል? ግዙ ከሆነ በምድር በቃላቸው እኮ ነው። ይሄ የሥርዓተ ትምህርት የማን ነው? የቅዱስ ያሬድ ታምር እኮ ነው። 150 መዝሙረ ዳዊት በቃል መያዝ ሽምጥጥ አድርጉ። ማን ነው ያዘጋጀው? እንዲያርጋችሁ ተማሩ ብሎ ቅዱስ የቅድስት ቤተክርስቲያናችን ጌጥ
የሀገራችን ኢትዮጵያ የማይደበዝዙበት የዓለም የዜማ አባት ቅዱስ ያሬድ ጌታችንና መድኃኒታችን ኢየሱስ ክርስቶስ በወንጌል ነቢይ በሀገሩ አይከበርም እንዳለው ሀገራችን ኢትዮጵያ ለቅዱስ ያሬድ የሰጠችው ክብር የአበርክቶቱን ያህል እንዳልሆነ ፀሐይ የሞቀው ሀቅ ነው። እንደው እውነት ለመናገር የቅዱስ ያሬድ አበርክቶት እጅግ የላቀ ነው። ለኢትዮጵያውያን የስጋ ምግብም አመቻችቷል። ዓለም ወደ ኢትዮጵያ የሚጎርፈው በቱሪስት መልኩ የሚመጣው ለምንም አይደለም። የቅዱስ ያሬድን ድንቅ የሆነ የዜማ ድርሰት ለመመልከት፣ ድንቅ የሆነ የአሸባሸብ ስርዓት ለማየት፣ የጽናጽኑን ያቋቋሙን የከበሮውን አመታት ለመመልከት ነው የሚመጡት እንጂ ሌላ ከኢትዮጵያውያን የሆነ ነገር እናገኛለን ብለው አይደለም። በሀገራቸው የሌለ ብቸኛ የሆነ የዜማ ድርሰት ስላለ የሚገርም እግዚአብሔር ጋር የሚያገናኝ ያለ ማየት ነው። አንድ ቱሪስት ወደ ኢትዮጵያ ሲመጣ ብዙ አይነት ዶላር ይዞ ይመጣል። ብዙ አይነት የስራ እድል ይፈጥራል። ምን ብሎ ሲመጣ የቅዱስ ያሬድን ድርሰት ለማየት ሲመጣ የጥምቀት ይመጣሉ፣ የመስቀል ይመጣሉ። ቱሪስቶች የሚመጡት እንግዲህ የቅዱስ ያሬድ የዜማ አገልግሎት አይደረግም ብትል ቤተክርስቲያንና ይሄ ዜማ ቢጠፋ የሚመጣ የለም። እንዴ ችግሩ ነገር ይሄ እኮ ነው። አሁን አንዳንድ ጊዜ ቤተክርስቲያን ስንት ስርዓት ሰርታ ስንት በዓላትን አድርጋ አሁን በዓላት አያስፈልጉም ይባላል አይደል? የመስቀል በዓል ቢጠፋ ዶላር ይጠፋል እኮ። ይሄ ማወቅ አለብን። የመስቀል በዓል የጥምቀት በዓል ባይኖር ከውጭ የሚመጣ እንትን የለም፣ ቱሪስት የለም። በዓላት ለሀገር አበርክቶ አላቸው፣ ትልቅ የሆነ አስተዋጽኦ አላቸው በበዓላት ማለት ነው። ስለዚህ ያንን ለማየት ይመጣሉ። ሲመጡ የሚያስገቡት ለሀገር ምንዛሬ በኢኮኖሚው ዘርፍ እውነት ለመናቅ 37% የሚሆነው ይላሉ ጥናት አጥኚዎች። የውጭ ዶላር የሚመጣው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የምትሰጠውን አገልግሎት መሰረት ያደረገ ነው። ላሊበላ ቢኬድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ናት። የበላዩ ያኪን ህንፃ የሚታየው የቅዱስ ያሬድ ዜማ ነው የሚታየው። ጎንደር የጥምቀት ቢኬድ፣ የመስቀል እዚህ አዲስ አበባ ላይ ቢታይ የቅዱስ ያሬድ አበርክቶት ነውና በሀገራችን ላይ ለመንግስትም ትልቅ የኢኮኖሚ ድጋፍ ያመጣል ማለት ነው። በነገራችን ላይ የቅዱስ ያሬድን ዜማ ስትሰማው እንኳን በቤተ ክርስቲያኒቱ ያደገ ተወልድና ስመ ክርስትና ያለ የጉባኤ ታትሮን ሲያሸው የመምህራን አንደበት የገረፈው ይቅርና እንደ ማንኛውም ሰው እኮ ቅዳሴው ሲቀደስ የማይሌቱን አገልግሎት ሲሰማ ሰማያ ሰማያት ይነጠቃል። ምክንያቱም ሀብቱ ልዩ ስለሆነ ስጦታው እና ቅዱስ ያሬድን በደንብ አላወቅ ነውም በእውነት በደንብ ቤተ ክርስቲያኒቱ እየተጠቀመችበት ነው ያለች። ሊጠፋ የማይችል መብራት ነው። ግን ቅዱስ ያሬድ ጎዳናም ሊሰየምለት የሚገባ ትምህርት ቤት ሊሰየምለት የሚገባ ትምህርት ቤት በስሙ ሊሰየምለት የሚገባ ነው። ብዙ መጽሐፍ በእርግጥ ተጽፎለታል እየተጻፉለትም ነው። ትውልዱ ግን በማወቅ በኩል በጣም ብዙ ከዚህ አንጻር እኔ ቅዱስ ያሬድን በተመለከተ በጎ ለማድረግ ነገር አውቆ ለማይሰራው ኃጢአት ነው እንዳለ ቅዱስ ያዕቆብ ስለ እሱ በጎ ነገሮችን መንገርና መስራት ይጠበቅብናል። በእውነት በጣም ብዙ ነገሮችን ቅድም አንተም አንስተኸዋል እና ስለ ቅዱስ ያሬድ እንደው አለማንሳት እንዳልከው እኔ የኢትዮጵያ ቤተክርስቲያን አገልግሎቷን በምሰጥበት ሁሉ ቅዱስ ያሬድ ይነሳል። ቅዱስ ያሬድ የማይነሳበት ጊዜና ሰዓት የለም። ቅዳሴው ካለ ቅዱስ ያሬድ አለ፣ ማህሌቱ ካለ ቅዱስ ያሬድ አለ፣ ሰዓታቱ ካለ ቅዱስ ያሬድ አለ። ቅዱስ ያሬድ የሌለበት ጊዜና ሰዓት በኢትዮጵያ ቤተክርስቲያን አለ ብሎ መናገር አይቻልም። በአጭሩ መግቢያ ላይ እንደተናገርኩት የቤተክርስቲያኒቱ የበር መክፈቻዋ ቅዱስ ያሬድ ነው። ቅዱስ ያሬድ በሀገራችን ኢትዮጵያ በተለያዩ አካባቢዎች እየተዘዋወረ ጉባኤ ዘርግቶ ዜማን፣ ቅኔን፣ ትርጓሜ መጻሕፍትን ሲያስተምር ቆይቶ ረዘም ያለ ጊዜውን በማስተማር ያሳለፈው ግን በጥንቱ ምድረ ጸለምት በአሁኑ ራስ ዳሽን ተራራ መሃል በሚገኘው በብርዳማውና በረዷማው ስፍራ ይሃዊ ተራራ ነው። በዚህ ተራራ ላይ ጉባኤ ዘርግቶ ለ22 ዓመታት ያስተማረ ሲሆን ያስተምርበት የነበረው የጉባኤ ስፍራ ለምልክትነት በስፍራው ይገኛል። ቅዱስ ያሬድ በሃዊ ተራራ አናት ላይ ሲያስተምር ቆይቶ ግንቦት 11 ቀን በተወለደ በ75 ዓመቱ አረፈ። በተራራው ግርጌ በቅዱስ ያሬድ ስም የተሰየመ ታላቅ ገዳም ይገኛል፣ ደብረ ሃዊ ቅዱስ ያሬድ ገዳም። ደብረ ሃዊ ቅዱስ ያሬድ ገዳም የሚገኝበት ስፍራ ተራራማና ሰንሰለታማ በመሆኑ ለትራንስፖርትም ይሁን ለእግር ጉዞ አመች ባለመሆኑ ገዳሙ እንዳይጎበኝ አድርጎት ቆይቷል። መናንያን ይተዳደሩበት የነበረው መሬት ምርት መስጠት በማቆሙ በተለይም በገዳሙ የሚገኙ ጉባኤ ቤቶች አገልግሎት መስጠት አቁመዋል። ይሄ የቅኔ ቤት
يا أقوام يا قداسي يا شكر ممرنا بربت يا أسك سنة أسك زت أنا ولت قدم من البر كزتنا ولت ولد هنا يتفت عندنا يا ودموز سلالة لا ولتنا كلب سلالة لا بس كغريت الناس يا وتفت ما لهون لهون قلت من متى ما عربي بعد غير اللهم عندنا نجزي من إلى الأبات وش يا كبابيس قبل يقولها من كراي لت من كراي هنا اللي بالا نزانا هون إني هون بن أكابي أجن هون بن عندو بيا كابي لاي عبره قصة نور من ستر إنت نيلار منا على من ديت خلاص أقطع جاسة تيبي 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 يا سوال اللي كو كدوس يا ريد إني أديك مون دخلنا يا ولد ودخلنا يا ولد ليلا وكرتو ليلاو كرتو يتنبر هن قد هن سراسي سراي نبره وبلن قام ماست وصل شل كدوس يا ريد هن كلو درس سيدر سينبره كملايت غارا ميغناني بير غوبا يزرغتو ياستمارو يهني زي ما منچ زد درس يامطالا يتنبره بوتاو راسو سيستمربت ينبره بلا انكو ماستواس ما نچلو نلات داون سنت سون اون بياس قدوس ياريد سيستمربت ينبرهون يزيما بوتا دبرهاوي ميبال غروم يهونا سيستمربت كعالم يتليه كف يالا بوتا ملائكت يعالم هكتا يمايسمابت سماياوين قدوسان ملائكت غارا يميغناني بير ذاتي ايتي هو تعالى سماي ايتي سماي دجنا تبلو متر يا سماي دج ميغنيبا قدوسان ملائكت سيامسغنوتن ينبرو مسغانا سيستمربت ينبرن بوتا انكون غبا يزرقتو يستمربتن بوتا انكون ما يستاوستو دفتر تفطر الله اهون سن ملكتو معناتنو يا من معناتنو تولدو بتلايه يي نغر يا اباطوچون سرا اند سرا سايون يا اباطوچون ينبربتن اوقت خالا قربلو اندامن يوجوچو يسروبن سرا الله عندي مجمرو سنملكت فصوم مدراوي بيچا دستا اندناغي يمنفس ركاتا انداينورن دستا انداناغي لك ارتفيشال سوچ يسرون نو عالمو يسو لج اهون ودي ارتفيشال نت يتكيره نو يلالو ارل ارتفيشال تولد يتفطر يلالو ايتوبيا ايتوبيا تولدو ايتوبيان ما ياقو የኢትዮጵያ ሊቃውንት ንቀው የውጭ አንድ ምንም የማያደርግ የሆነ ሰውዬ የሚያደንቁ ፈረንጅ አድናቂ ትውልድ ተፈጠረ። ፈረንጆቹ ኢትዮጵያ ኢትዮጵያ ይላሉ ቀድሞ የነበረውኛ ወደ ኋላ ሆነን ኋለኞቹ ደግሞ ምንም ስልጣን የላቸው ስልጣን ያላቸው ለመሆን እየጣሩ ነው ያለው። እንደው በመጽሐፍ ቅዱስ ላይ እንደሚነገር አለ ፊተኞቹ ኋለኞቹ ኋለኞቹ ፊተኞቹ ይሆናሉ የሚል ነገር አለ። አሁን ፊተኞቹ እኛ ነን ስልጣኔ በዜማው በኪነ ህንጻው በመንደስናው بمدي بميريسنو بمدحانيت ففركاو بهولم فيتنيوش ناننيا اهون دغمو ينيان تاوننا ليلنياون سننافق انزا فيتنيوچو ينبرنويا حوالنيوچونا حوالا قر هونن ودي حوالا ليلاونم كليلا يتواسن يالنا اهون بزيو كقطر هونت لمناجر يقدوس ياريدن زيما الناستمراچو بلو كوچو متال ايه درغال يتماركو ንገር ሞኔታ እኮ ነው ነው ደስ ይላል መማራቸው ጥሩ ነው ያብነት ምርሄስ ገብተው ይማሩ ፈረንጆች አሉ ዜማ ይማራሉ አቋቋም ይማራሉ ቅኔ ይማራሉ ነገኛ ዝቁጭ ብለን እነሱ ወንበር ዘርግተው ያስተምሩና እስኪ ተመልከቱ ያለንበትን ደረጃ ላይ አንድ ፈረንጅ ሀገር ለመሄድ እኛ ግን ምን ያህል ነው ተምለው ሌላው ይቅርና ፈረንጁን እንኳን ምን ያህል ለማውራት ያለን ጉጉት እንተንመልከት ያ ማለት እኛ ወርደን አለታችን አዎ ፊተኞች የነበሩ ነው ኋለኞች ሆነናል ኋለኞች የነበሩት ደግሞ ፊተኞች ሆነዋል አለባበስ ስርዓታችን እንዴ ያነጋገራችን ሁሉ ነገር እነየው አሁን እኛ አይደለም ውጭ ራሳችን ጋር የተቀረጸው የውጭ የመራባያን ባህል ነው ስደለሾች ዝም ብለን ያርገውናል እነሱ ደግሞ ወደ ራሳቸው እየተመለሱ አሁን ቢያንስ ነጭ ልብስ ይለብሳሉ የባህል ልብስ ይለብሳሉ ባህል ያላቸው የኢትዮጵያን ተውሰው ግን የኢትዮጵያ ማለት እቺን አስብራሁን ነገር እኛ ለያሳዩን የላቸው መስከዛሬ አሁን ግን እኛ ለያሳይ ኢትዮጵያ ማርት ይችላል ብለው ሊያስተምሩኛ እና እኛ በጣም ቀርተናል ስለዚህ ይሄም ስለሆነ ነው አሁን ዛሬ ላይ መስቀልቅላችን እየወጣ ያለ ነው አንድነት በቃ ተከፋፍለን ያለ ነው ጥንት የነበረው ስርዓተ ትምህርት በመተዋችን ጥንት የነበረውን ያባወታቻችን የሚያስተምሩንን በመተዋችን አባቶቻችን በሚገርም የተለየ መናበብ ነበራቸው ጥላስ ይመጣ እንዴት አድርገው እንትን ቢሉ ሰላም ለማስፈን የሚሰሩት ነገር ብዙ ነገር ነበር ስለዚህ ያንን ወደ ጥንቱ ለመመለስ ጊዜውን የዋጀ የአብነት ትምህርት ቤትን በደንብ አርግልና ሳፋ ይከባራል የቅዱስ ያሬድን ዜማዎች በደንብ ልናበለጽ ይገባራል
أباتو تشاشين سيسروت ينبرون تنتاوي يتمرت كالي كرم كزمنو غارا أو واحدين مسرات اللبن يان كوانش دو نيا ماريك منجل ما برك الدوسان يزيهن يهاجر بالولتا يزي ما بات يكدست بيتا كريسيانا تشين يما يتفا مكرزي هنون كدوس ياريدن لما استوسنا يكدامون يأغل قلوس رات لما سكتل منانيان ببعات تاجون ديسانو قوي ويتوم قدمو ودان بربت ما استمارن دم اللس بماسب بقوا منات يما يغل قل هلا قبنسا بدبارك كتما لما سراتا قدول بوتاو وهون زي فريك كمان ونات دا يابنت بيتوريو على يكرو زام لايم ديجمو قوي بيتوشو يتبتنو منا كوساتو يتفور يالو بس آتم زابو تالي بنسرا يبلت عندي نجا كنجا بوهالا هنن يهولم درشا بلو لسرا باتي كبالنا منجس تراسولي رلاي كبال هنن بوتا بيينو ماسو ونوانت مثلا من ناجر كتاسب نجا يا بوتا بتالي ميجرم تفاتري على بوتا نو يتورست بوتا هونات يا بنت برتيو تيسي ماتو اندي هنا برامي ماروت بلا الناس ايالا توريستنو جن جيبي ماغني ثال لبات ماسكنيانو كمان قصة جمرو كزاو بترفا ديمو بالبيتو انشو انيا ارتوديوكس اويان يقول لا اتشنم سرانو بلا نسرا يكبانا انجدي ها بنت مرتيو تلاي سي سرانو انيا لجوش ماهوني تستحق الهوتي منو راجو انيا لجوش نگ اكابي اتشنو كان هلوم بالن بات اكابي بيتا كرسيان علنا لجوش اتشن لما روسيلو ዋናው ምንጩ የት ነው ተብሎ ሲጠየቁ ይሄ ቦታ ነው ብለው ሊናገሩ ይገባል ያ ቦታ ማን ነው ቅዱስ ያደረስ ያስተምርበት የነበረው አሁን የተጀመረው ፕሮጀክት ነው ስለዚህ ያ ሻራ እኛ ቤት ይመጣል እኛ ተወልዶች ላይ ይሰራል ሁሉም ቦታ ላይ ይሰራልና ሁላችንም ኦርቶዶክሳውያን በተቻለ መጠን አሻራችንን ልናሳርፍ ይገባል በትንሹ ነው ትንሽ ብናደር የብዙዎቻችን ሲጠራቀም ብዙ ይሆናል በትንሽ ነገር እኛ ምን ሰራት ነገር ቁርሳችንን በነሳት የኛ አንድ ቀን የጾም ቁርስ የሁሉም ኦርቶዶክሳውያን ቢሆን በአንድ ቀን ያን ቦታ ገምተን ማስረከብ እንችላለን እንደውም በእኛ ሀገር ደረጃ አንዳንዶቹን ጎዳና ስትመለከት አንዳንዶቹን ሆስፒታሎች ስትመለከት ከውጭ በሆነ አካል የመጣ ሰው ነው የሚሰየምላችሁ ቅዱስ ያሬድ የኛ ሀብት ስለሆነ በነገራችን ላይ ምንድነው የሚባለው መሰለ የቅርብ ጠበል የምን መንከሪያ ይሆናል የሚባል ነገር አለና የራሳችን ሀብት ስለሆነ ቅዱስ ያሬድ ብዙ ቦታ አልሰጠነው ግን ሊከበርና በሉ እንደውም አሁን ነው ሰሞኑን እዚህ ግንቦት 11 አካባቢ 10 አካባቢ ብዙዎቹ እዚህ አዲስ አበባ አድባራትና ገዳማት ስለ ቅዱስ ያሬድ ዘከረ ቅዱስ ያሬድ የሚል ጥሩ ውይይቶች ጥናቶች እያደረጉ ነበር ይሄ ጥሩ ነው የሚበረታታ ነው ትውልዱ ቅዱስ ያሬድን እንዲያውቀው በማድረግ በኩል ስራ መስራት ያስፈልጋል ነው ፕሮጀክቶችን ግን በሚንችለው መደገፍ እኔ ጥለ ነው የምንለው ገንዘብ ነው ሉቃስም ይናገራል ባመጻው ገንዘብ በስሩበት አይደል የሚል በሲል ፎቅ በፎቅ መገንባት አይደለም የማይጠፋውን ዘላለማዊ ቤት እንድንሰራበት ተባብረን በተለይ ደግሞ እንዲህ አይነት የሚያግዙ ህጋዊ ሆኖ ገንዘቡ ገብቶ ህጋዊ ሆኖ የሚወጣበት ተቋማት ላይ ማድረግ የሚገባ ነው ጋን በጠጠር ይደገፋል ነው ድርሻችን ብንሰራ የሚል ሐሳብ ነው የሚኖርኝ ፕሮጀክቱ እንግዲህ ለመተግበር ማህበር ቅታን ያሰበው በደባር ከተማ አስተዳደር ላይ በተገኘ ቦታ ነው ቦታው እንግዲህ ከተማ አስተዳደሩ ለዚህ ፕሮጀክት ያመቻቸው ቦታ ነው እንግዲህ ከ2005 ጀምሮ የተንከባለለ ሰለመጣ አሁን ላይ በብዙ መልኩ የከተማው ባራይ ሁኔታም ተቀይሯል በሌላ በኩል ደግሞ የቦታውም አገልግሎት እንዱ ተቀይሯል እንግዲህ ቦታው በፊት ሲፈት በቀላሉ መስራት የሚቻልበት እድልም አማራጭም ነበር ነገር ግን አሁን ላይ የቦታው ማስተር ፕላን በመቀየሩ በቦታው ላይ መስራት የሚቻለው ከአምስተኛ ፎቅና ከዛ በላይ ግንባታ ነው ማከናወን የሚቻለው በዚህ ምክንያት በፊት ፕሮጀክቱን እንሰራለን ብለን ካሰብንበት ኮስ በብዙ መልኩ ተቀይሮ ነው አሁን ያለው ማለት ነው ከዚህ አንጻር ማህበረ ቅዱሳን ካለው የኢኮኖሚም ውድነት የአቅምም ውስንነት አንጻር ፕሮጀክቱን ለመተግበር ያሰበው ground plus 5 basement plus ground እና plus 5 የሆነ ህንፃ ነው አጠቃላይ ፕሮጀክቱ ዲዛይን የተደረገው ነገር ግን ማህበረ ቅዱሳን ካለበት የአቅም ውስንነት አንጻር አሁን ላይ መስራት የሚችለው የbasement እና የground ስራዎችን በማጠናቀቅ እነዛን ወደ አገልግሎት በማስገባት ከዛ በሚገኝ ገቢ ገዳሙ ሌሎች ደግሞ በጓድራጊዎችን አፈላልጎ እስከ አምስተኛ ያለው ፎቅ እንዲጠናቀቅ ነው እንግዲህ ፕሮጀክቱ ዲዛይን የተደረገው
بزي مسارات مهابرك الدوسان يمي سراو انجدي يمجم مريم اراف سرام يهونو يبيزمنت انه يقراون دسرانو يهنن لما كناون بعد تقاليك هيا سوست ميليم بر بلاي ياسفل لقال انجدي هيت انات ببال فوامت يتت انات اناتنو واقاوش لاي لو توتشالو عونم دقمو ينجا يبروجكت تناتنا يبروجكت تقبرا واناك فلات هولت بقارا አጠቃላይ ጥናቶችንም እያጠኑ ነው ተጨማሪ ጥናቶች እየተጠኑ ነው እንግዲህ ለውጦች ሊኖሩ ይችላሉ ግን በአጠቃላይ ግን በጥቂቱ በዝቅተኛ ከ23 ሚሊዮን ብርና ከዛ በላይ የቤዝመንትና የግራውንድ ስራዎችን ለማጠናቀቅ ለመስራት ያስፈልጋል እንግዲህ ለዚህ ፕሮጀክት በሀገር ውስጥም በሀገር ውጭም ያላችሁ ምእመናን የድርሻችሁን እንድትወጡ ማህበረ ቅዱሳን ጥሪውን ነው የሚያስተላልፈው እንግዲህ ቀደም ብዬ እንደገለጽኩት ፕሮጀክቱ ከ2005 ጀምሮ እንግዲህ ሲታሰብ ነገር ግን እግዚአብሔር ስላልፈቀደ እስካሁን ድረስ የዞረ የተንከባለለ የመጣ ፕሮጀክት ነው ስለዚህ ሁላችንም ከዚህ በላይ ይሄ ፕሮጀክት ብንገፋው አንደኛ ገዳሙ ችግር ላይ ነው የሚወርቀው አሁንም ገዳሙ ያውስ ያሉ መናንያን አባቶች እናቶች በጣም በፈተና በችግር ውስጥ ያሉበት ሁኔታ ነው ያለው ስለዚህ የነሱን ችግር ይበልጥ ማባባስ ነው የሚሆነው በሌላ በኩል ደግሞ እንዲሁ የፕሮጀክት ኮስቱም በጣም በከፍተኛ ደረጃ ነው እንግዲህ አሁን ላይ በአገራችን ውስጥ ያለው የዋጋ ንረት በጣም በየለቱ ነው እየተቀያየረ ያለው ስለዚህ ይበልጥ ደግሞ ከዚህም በላይ ነገሮች ጨምረው ዋጋም ጨምሮ የቦታው ማገልገሎት እንደገና ተቀይሮ ከፍተኛ የሆነን ዋጋ ያስከፍለናል ፕሮጀክቱ መስራት በራሱ ከባድና የማይታሰብ ያደርጓል ማለት ነው በሶስተኛ ደረጃ እንደው ቅዱስ ያሬድ ለቤተክርስቲያናችን ከዋልላት ውለታ ለቤተክርስቲያናችን የቅዱስ ያሬድን ስራዎች በአገልግሎቷ በሐዋርያዊ ተልእኳ ከምትጠቀመው አንጻር ይህንን ፕሮጀክት ለቅዱስ ያሬድ መተግበር ኢምንት ነው የሚሆነው በጣም ኢምንት ነው የሚሆነውና ለቤተ ክርስቲያን ከዋልላት ሁለታ ቅዱስ ያሬድ በቤተ ክርስቲያን ካለው ቦታ እንግዲህ ለቤተ ክርስቲያን ቅዱስ ያሬድ ሁለንተናዋ ነው በቃ ሁለንተናዋ ነው ያለ ቅዱስ ያሬድ ቤተ ክርስቲያን እንደው ማሰብ አይቻልም እና ከዚህ አንጻር ይሄንን ፕሮጀክት እንደ እግዚአብሔር ፈቃድ በዚህ አመት ጀምረን ለማጠናቀቅ ከፍተኛ የሆነ ርብርብ ያደረግ ስለሆነ ምእመናንም የበኩላችሁን አስተዋጽኦ እንድትወጡ ማህበረ ቅዱሳን መልክቱን ያስተላልፋል ንስያብ ወለዚያብየረ ለዘበስ ሰበሰባተ ቅዱሳኔ